የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ከሰሞኑ ለፓርቲው አዲስ ለተመረጡና ለነባር የማዕከላዊ ኮሚቴ አባላት ስልጠና ሲሰጡ በርካታ ጉዳዮችን አንስተዋል። በዚህ ዝግጅታችንም አንኳር የሆኑትንና የብልጽግና የተግባር ሳይሆን በንግግር ላይ የተንጠለጠሉ ስሮችን በማንሳት እይታችን እናጋራችኋለን። የኢትዮጵያም ኬብል ቴሌቪዥኖች ነን። ብልጽግና በቀጣይ 4 አመታት ለማሳካት ትኩረት ሰጥቶ ይሰራል በሚል በጠቅላይ ሚኒስትር አብይ አህመድ በኩል ሰፊ ጊዜ ተሰጥቶ የተወራበት ጉዳይ ብዙዎችን አፍ ያስያዘ፣ በእርግጥ በእርሳቸው የተነገረ ስለመሆኑም ጆሮዬ ነው ወይስ በሚል በጥርጣሬ ራሱ ጋር የተነጋገረም ሰው ብዙ ነው። ብልጽግና ለልጆቻችን የተሻለች ኢትዮጵያን ለመስራት ትልቅ ግብ አስቀምጧል፣ ይህን ለማሳካት ሁሉም አመራር በትኩረት ይስራ ሲሉ ተደመጡም። ብልጽግና በእርግጥ ባለፉት 4 አመታት በዚህ ልክ የመጣበት የተግባር ስራው ለመጪው ትውልድ መሰረት እያስቀመጠ ነው የሚለውን ጥያቄ እያነሳን ሙግታችን እንቀጥላለን። ባለፉት 4 አመታት በትግራይ ጦርነት፣ በኦሮሚያ፣ በቤኒሻንጉል፣ በደቡብና በሲዳማ ክልሎች በተፈጠሩ ሰው ሰራሽ ግጭቶችና ድርቅ በሚሊዮን የሚቆጠሩ እናቶች፣ አዛውንቶች፣ በተለይ ደግሞ ህፃናት የምድር ሲውልን እያዩ ለዜጎች ስብዕናና የእውቀት መገንቢያ የሆኑ ተቋማት በወደሙበት፣ ዜጎች ከመቼውም ጊዜ በላይ እርስ በርስ በብሔርና በማንነት እንዲሁም በፖለቲካ መንገዳቸው ተከፋፍለው መጠራጠር ውስጥ በገቡበት በነዚህ ጫፍና ጫፍ በሆኑ ውጥረቶች ውስጥ የሚገኙት ህፃናት ወደ ተረጋጋ ህይወት ለመመለስና የደረሰባቸውን የስነ ልቦና ቀውስ ወደ ነበረበት ለመመለስ ምን ያህል ጊዜ እንደሚወስድ ለባለሙያዎች ትተነዋል። ብልጽግና በዚህ ሁሉ ምስቅልቅል ህፃናት ላይ በትሩን አጥብቆ እያሳረፈ፣ ፓርቲው ግን በመደበር ሳቢ ውስጥ ሆኖ በኢትዮጵያ ፖለቲካ ሰማይ ስር ለመጪው ትውልድ በቀጣይ 4 ዓመታት ብልጽግና በትኩረት ይሰራል ሲል ማቀዱ ትርጉሙ ለነሱ ብቻ እንጂ ለማንም የሚገለጥ አልሆነም። ለቀጣዩ ትውልድ እየሰራው ነው የሚለው ብልጽግና ትምህርት ቤቶች በጥይት አረር በከሰሙበት፣ በተዘረፉበት፣ የጤና ተቋማት በወደሙበት፣ መሰረተ ልማቶች በከሰሙበት፣ በሺዎች የሚቆጠሩ የተወለዱ ጨቅላ ህጻናት በመቀንጨር ውስጥ ባሉበት ብልጽግና የትኛው ትውልድ ላይ እንደሚሰራ መልሶ ከነሱ ብቻ የሚገኝ ነው። ብልጽግናም እንዲህ አይነት መሬት ላይ ያለውን እውነታ በመካድ ለትውልድሽ እየሰራሁልሽ ነው ብሎ ሀገሪቱን እየነገራት የሚገኘው ገሚሶች ወላጆቻቸውን፣ ገሚሶች ደግሞ ወንድምና እህቶቻቸውን ወይም ደግሞ የልብ ጓደኛ የሆኑ ጎረቤቶቻቸውን ያጡ ህጻናት ከገቡበት የስነ ልቦና ጫና ለማገገም እንኳ ቢያንስ አመታትን ይወስዳል፣ ያውም የልብ ሁነኛ ሐኪም ከተገኘም። ይህ ሁሉ ምስቅልቅልን እየገፉ ያሉ ህጻናት ባሉባት ኢትዮጵያ ብልጽግና ለየትኞቹ አዲስ ትውልዶች እንደሚሰራም እኛም የካሌንደሩን ቀን አንድ ብለን መጪው 4 ዓመታትን መቁጠር ጀምረናል። ዛሬም በኢትዮጵያ ሰማይ ስር ብልጽግና ስለ መደመር እየሰበከ በተግባር ግን ወደ መበተን እየተንደረደረ ነው ሲሉ ብዙዎች ማስረጃዎችን በማቅረብ ትንታኔያቸውን እየሰጡ ነው። ሌላው በጠቅላዩ ከተነሱት መካከል ብልጽግና በከፍታ ማማ ላይ ነው፣ የኢትዮጵያ ብልጽግናም በቀጣይ ጥቂት ዓመታት እናረጋግጣለን ሲሉ ተደምጠዋል። ጥያቄው ግን አሁን በኢትዮጵያ ፖለቲካ ሰማይ ስር ሊነሳም የሚገባው ጉዳይ ልማት ወይስ በሕይወት የመኖርና የህልውና ጥያቄ ነው። ለኛም ገዢው ፓርቲ ብልጽግና አሁን በሀገሪቱ የተከሰተውን ናላን የሚያዞርና ብቻን የሚያነጋግረውን የኑሮ ውድነት የመፍትሄ አካል መሆን ይችላል ወይ? መልስ ያጣም አንጋፋ ጥያቄ ሆኖ ቀጥሏል። ዜጎች የዕለት ጉርሳቸውን ለማሟላት ትርፍ ቀርቶም ዋናውን የመመገቢያ ሰዓት ማጠፍ ውስጥ በገቡበት፣ ሚሊዮኖች የእርዳታ እጃቸውን በዘረጉበት፣ የህዝቡ እንቅስቃሴ በታጣቂዎች በተገታበት፣ የሀገሪቱ ኢኮኖሚ ለጦርነት በዋለበት፣ የውጭ ንግድ ስራችን በተዳከመበት ስለ ቀጣይ የኢትዮጵያ ብልጽግና ማረጋገጥ መነሳቱ ጓዳን ወይም ቤትን ካለማወቅ አይሆንም ወይ እንላለን።
የፓርቲው ፕሬዝዳንት በዚህ የአስተሳሰብና የድርጊት አቅጣጫ ለውጥ ወይም ፓራዳይም ሺፍት ብለው በሰየሙት ስልጠናቸው በተደጋጋሚ ጠላቶቻችን ብልጽግናችን እውን እንዳይሆን እየሰሩ ነው ሲሉም ተደምጧል። እነሱ ጠላት ብለው የፈረጇቸው ነገር ግን ህዝቡ የማያውቃቸው የማይታዩ ሰማያዊ ጠላቶች እንዳሉ ነግረውናል። በሌላ መድረክ ደግሞ በመደመር መንገድ ለኛ ጠላት የሚባል የለም ተደምረን ትልቅ መሆን እንጂ ሲሉ ተደምጧል። ብልጽግናም ጠላቶቻችን ሲል የፈረጃቸው ኃይሎች እነማን ናቸው? ነውስ የሚፈጠሩ የፖለቲካ ስንጥቃቶችን ተከትሎ ለሚፈጠሩ የነገ ክፍተቶች ተናግረን ነበር በሚል የትናንቱን የኢህአዴግ መንገድን በመድገም የሆኑ አካላትን በጥላቻ በመፈረጅ ለችግሮች ማወራረጃ ይሆን ሲሉ ብዙዎች ስሜታቸውን እያቀሩ ነው። በእነዚህ ኃይሎች ቀጥተኛ ሰለባ የሚሆነው ህዝብ እነዚህ ኃይሎች እነማን ናቸው ብሎስ የማወቅና ራሱን ከነዚህ አካላት የመከላከልን በጋራ የመታገል መብቱን ማሳጣቱስ ለምን ስንል እኛ ምን ጠይቃለን? ነው ወይስ እንደ ቀደመው የህወሓት ጉዞም በዚህ የብልጽግና ዘመንም አያጅቦ መጣብህ የፖለቲካ ማዕከል ተደርጎ ሊሰራበት ይሆን? ብልጽግናም የጭራቅ ታሪክን ትቶም ማነው ተላላኪ ማነው የሀገር ተቆርቋሪ የሚለውን ጉዳይ በግልጽነት ሊያወጣውና በጋራም ልንታክለው ይገባል ሲሉም ብዙዎች እየጠየቁ ነው። ባለፉት 4 አመታት ብልጽግና ሀገር ለመምራት የስልጣን መንበሩን ከወሰደና ሀገር መምራት ከጀመረበት ጊዜ አንስቶ ትልቁ የሀገሪቱ ስብራት ሆኖ ዛሬም የዘለቀው የህግና ስርዓቱ መሰበር ነው። ዜጎች በህይወት የመኖር ከቦታ ቦታ መንቀሳቀስ ሀብት የማፍራትና በፈለጉት የኢትዮጵያ ክፍል የመኖር መብትን የተነፈጉት በአደባባይ በማንነታቸው ምክንያት የሚዋረዱበትና ለዘመናት ያፈሩት ሀብት የሚቃጠልበት የሚዘረፍበት ፍትህ የሚገመደልበት ጊዜ ኢትዮጵያውያን እየገፉ ነው። ብልጽግና በቀጣይ 4 አመታት ውስጥ ህግና ስርዓትን በሀገሪቱ አስከብራለሁ ሲልም ተደምጧል። በቆየባቸው ባለፉት 4 አመታት ግን የትናንቱን የኢህአዴግ መንገድ አስረግጦ እየደገመው ይገኛል። ዛሬም ህግና ስርዓት ማስከበር ማለት የብልጽግና ተቃዋሚዎችን ዝም ማድረግ ወይ በእርምጃ እንወስዳለን ዛቻ፣ ህጋዊ የሆኑና የሀሳብ ነጻነት አለ በሚል ወደፊት የመጡትን ሁሉ ተሸማቀው ህገወጦች ደግሞ ደረት እንዲነፉ በማድረግ በኩል የሚዘረዘሩ ተግባራትን መጠቃቀስ ይቻላል። በእርግጥ ህግና ስርዓትን ለማስከበር የሁሉም ቅንጅታዊ ስራ የሚጠይቅ ቢሆንም የመንግስት ሚና ግን ከንግግር የዘለለ ሊሆን ይገባል። በዚህ ሚዛን ብልጽግና በቀጣይ አሳካዋለሁ ያለው ህግና ስርዓትን የማስከበር ስራው ባለፉት 3-4 አመታት የተፈጠሩ ስንጥቃቶችን ለመድፈን ምን ያህል ጊዜና ጉልበትን እንደሚወስድ ግን አልነገሩንም። የዶክተር አብይ የሰሞኑ የማዕከላዊ ኮሚቴ ስልጠና ላይ የታየው የአንድ ሰው የመድረክ ሞኖፖሊ አካሄድ ዲሞክራሲያዊ አልነበረም የሚሉም የበዙ ናቸው። ይህ ደግሞ ብልጽግና በራሱ ምን ያህል ዲሞክራሲያዊ አካሄድን ይከተላል የሚለው ጥያቄ ውስጥ የገባ ጉዳይ ሆኗል። መድረኩ አሳታፊ አለመሆኑን ተከትሎ ያልተፈተሹ፣ ያልተጠየቁ፣ ያልተመረመሩ ሐሳቦች ወደፊት መምጣት ሲገባቸው ሁሉም ሐሳብ ልክ ነው ብሎ መቀበሉ ለአድማጭ የሚሰጠው እንድምታ ምን ይሆን ስንል እንጠይቃለን። ይህ መንገድ ትክክለኛም አስተሳሰብ ነው ወይ? የብዙዎችም ጥያቄ ነው። ፓርቲው ዲሞክራሲያዊና የሐሳብ ነጻነት የሚንሸራሸርበት ቢሆን ኖሮ ተሳታፊዎች ወጣው የሚናገሩበት እድል ይኖር ነበር። ካልሆነ ግን እነዚህ ሰዎች ሲታፈኑ፣ ከውጭ ወጣው የታፈኑ ሐሳባቸውን ሲገልጡ ደግሞ የፓርቲው ህግን ጣሱ በሚል ሲወቀሱ በራሱ በብልጽግና ይደመጣል። የህዝብ ሚዲያዎችም አገልጋይነታቸው ለፓርቲው ሆኗል። በዚህ በኩል ደግሞ ጠቅላይ ሚኒስትሩን ጨምሮ አገሪቱ ውስጥ ያሉ የዲጂታል ሚዲያ ስራዎችን ሲወቅሱና ሲያጠለጥሉ እየተደመጠ ነው። ታዲያም የሚታዩ ሀገራዊ ክፍተቶችን በሚመለከተው አካል ምላሽ ለማግኘት ማን ጥያቄ ደፍሮ በየትኛው የሚዲያ አማራጭ ያንሳም? ታዲያም የቱጋ ጥያቄ ሲነሳም? እንዲህ በጥብቅ የሚኮንኑት የሀገሪቱ የማህበራዊ ሚዲያ ዘርፍ እሳቸውን አግኝቶ መጠየቅ እንዳይችል እድሉን የነፈገ አካል የቱ ላይ ነው የነሱ ችግራቸው? ታዲያም የመንግስት የመገናኛ ብዙሀን በሚሊዮን የሚቆጠሩ ኢትዮጵያውያን ላይ እየተሳለቅም አይደለም ወይ ሲሉ ብዙዎች ጥያቄ እያነሱ ነው። ጠቅላይ ሚኒስትሩ ወይም ሌሎች የብልጽግና ከፍተኛ አመራሮች ማዕድ አጋሩ፣ ችግኝ ውሃ ጠጡ፣ አመራሮችን መከሩ፣ እስከ መቼም በዚህ ይቀጥላል?
ኢትዮጵያውያን ከዚህ የተሻገረ አማራጭ ሐሳብ በነጻነት የሚያንሸራሽሩባቸው የሚዲያ አማራጮችን ይፈልጋሉ። የሚፎካከሩ የሚቀናቀኑ ጥያቄዎችን የሚያነሱ አማራጭ ሚዲያዎችስ ሊኖሩ አይገባም ወይ? የኛም ጥያቄ ነው። ሌላው የመደመር አስተሳሰብ ከሁሉም የተውጣጣ ሁሉንም ያሳተፈ ነው ወይ? በራሱ ጥያቄው ገና ያልተመለሰ ጉዳይ ነው። ብዙዎች ግን በአንድ ሰው እምነት ብቻ የተዋጠኑ የሚሉ ትችቶችን እየሰነዘሩ ነው። ታዲያም ብልጽግና የመደመር ሐሳቤ ልክ አይደለም የሚሉ ሰዎችን ለማድመጥ ዝግጁ ነው ወይ? ሁሌም አንድ ሰው ብቻ ስለመደመር ጥሩ ሐሳብ ሲያወራ መስማት እንዳለ ሆኖ ያን ጥሩ የተባለ ነገር የሚሞግት ሰው ግን ሊፈቀድለት አይገባም ወይ? መድረኩ ለሌሎች እድል የሚሰጥ ማልነበርም ለሚነሱ ጥያቄዎች ተቀላዩ እድል አልሰጡም። ለነሱም እንጀራ ሆነና ቁጭ ብለው መስማትና መጻፍ ብቻ ሆኖ እኛም ተመልክተናል። በዚህ የስልጣና መድረክ ላይ የቀደሙ ፓርቲዎች የትዝታ ፓርቲዎች ናቸው ሲሉም የፓርቲው ፕሬዝዳንት ወረፋ አድርሷል። የተተነተነ ሰነድ የተደራጀ ፕሮግራም የላቸውም ሲሉ ተደምጧል። ብልጽግናም የትኛው የተፈተነ ፕሮግራምና ሰነድስ አመጣም? ሌሎችን መናቅ አይሆንም ወይ ሲሉ ብዙዎች አሁንም ቅሬታቸውን እያነሱ ነው። እርሳቸው ይህን ሁሉ እንዲሉ እድል የሰጣቸው ስልጣናቸው እንጂ የተፈተነው ፕሮግራማቸው ስለመሆኑ ገና ያልጠራ ጉዳይ ነው። የእርሳቸው መደመር ምን ያክል የተፈተነና በሙከራ ያለፈ ነው? ሌላውን በማጣጣል መደመርን አሪፍ ማድረግ በራሱ ትክክለኛ ነው ወይ? እኛም እንጠይቃለን። ወደኋላ ሄደህ ሌላውን መውቀስ ብቻ ያንተ ሳይመረመር ሳይፈተሽ መደመር ብቻ ነው አሪፍ ማለቱ የትስ ያደርሳል? ሌሎች ፓርቲዎች መቼ እድሉን አግኝተው ፕሮግራማቸውን ለህዝብ ተናገሩ? ሰዓታት እንደ ብልጽግና ቢሰጣቸው ምናልባት የተሻለ አማራጭ ይዘው ሊደመጡም ይችላሉ። የእርሳቸው ብቻ አስተሳሰብ መደመር እየመሰለ መጥቷል። ብዙዎች ስለ መደመር ጥያቄ እንዲያነሱ እየተገደዱም ነው። መደመር በፓርቲው ፕሮግራም የገባም ሐሳብ ነው ወይ? በፓርቲው ተገቢውን መንገድ አልፏል ወይ? ሂደቱስ በሚገባ አሳታፊነቱ ተረጋግጦ ስለመምጣቱ የተባለ ነገር የለም? የመደመር ምንነት ጠርቶ ተቀምጧል ወይ? ፍልስፍናም ሪዮት ወይስ ስትራቴጂ ነው? ገና ግልጽነቱን የራሱ የፓርቲው ካድሬዎችም ቢሆን በሚገባ መተግበር ሳይሆን ማብራራትም አልጀመሩም። በአንድ ሰው የተጻፈ ሰነድ የፓርቲስ ይሆናል ወይ ሲሉ ምሁራን እየጠየቁ ነው። በእርግጥ ሁሉም አባላት ሐሳቡን እኩል ገዝተውታል ወይ? ገና ያልተመለሰ ጥያቄ ነው። ከፓርቲው ዲሞክራሲያዊነት ጋር በተያያዘም ብዙዎች ጥያቄ እያነሱ ነው። ከፓርቲው ምርጫ ጀምሮ የታየው አካሄድ የምርጫ ሂደቱን በጉልህ አሳይቷል። የመድረክ መሪ፣ ተመራጭ፣ አስመራጭ በአንድ ሰው የተጠናቀቀበትን መንገድ ማየቱ በራሱ በቂ ነው። የእርሳቸው ሐሳብ የማይነካ ሆኖም ተመልክተናል። እርሳቸው ማህበራዊ ድረገጽን አምርረው ይጠቀማሉ። የሀገሪቱን ሚዲያም ለሰዓታት በእርሳቸው ንግግር ይጠቀማሉ። ሌሎች ግን ይህ እድል የላቸውም። እኛም እንላለን፣ የህዝቡን ሚዲያ በቁጥጥር ስር አውሎ የሚፈልጉትን እየተናገሩ ማህበራዊ ሚዲያውን ማንቋሸሽ ለምን አስፈለገም? ምን ያህል ርቀትስ ያስኬዳል? በመቶ ሺዎች ተከታይ ባላቸው የግል ሚዲያዎች ላይ መረጃን መንፈግና ማሸማቀቀስ እስከ መቼ የመንግስትን ስሪት ወደፊት ይዞ ይሄዳል? አበቃን።